سلام تينا استلين ودي هاكر الجوج دمنا اللاتشوف اغزابير تمسجن هون اني داناني زاري كي يوتيوب چانالين جمجم عدر كالو نانتم يوتيوب چانالاتشو انديت اندم تكمكمو تمرت اندم يوناتشو رجتن يعني يوتيوب چانال جمجم بانجلزانيا يوتيوب چانال اناناتيكس يمن اللون بهولت ملكو مايتن چلالن جمجم هون بفيدو ليبلنا بچانال ليبل مجمجم انچلالن مالتنا كجمعين بوالا يوتيوب قناة ناتيكس كوسرن بوالا كوركشن ماستا كمنوستاچون نعروتشين بدم نال لذي استمرين يوتيوب قناة بيتسابير هونا شو بكر معاكن سبسكرايب انت تدركو باكبرت اي كارلو هين فيديو ملايك بمارك جمبرو تركتني انا ندم تودد نوتش رشاين فيديو كايا شو بوالا سباستي تاچون كومنت لاس كم تولين اهون ولا فيديو نيدال يوتيوب channel analytics لمسرات تابوتشن نالن تابوتشو من منيزالو عندنا overview نو overview منلو summary of your channel and video بفيديو label كون video نو overview لمعرض channel كون channel باتك على لما كم كم يميا كده كلنو key metrics منلو choose يكال overview لا عندنا number of view نو لتنيا watch time سوستنيا subscriber and አራተኛ ገቢያችን የሰራነው estimated revenue ማለት ነው። ሌላው YouTube Studio click እንዳደረጋችሁ dashboard ይመጣል። dashboard ላይ channel analyticsዎች ከተታሉላችሁ dashboard ላይ እንደከፈታችሁት የአንዱ ቪዲዮ በቅርብ የጫናችሁት ቪዲዮ ፊት ለፊት ይታያል። የዚህ ቪዲዮ performance ከተታ ታገኙታላችሁ channel analyticsአችሁን ያላችሁ subscriber በ8 ቀን ውስጥ ምን ያህል view እንደታየ watch hour-ን ከተታ dashboard-አችሁ ላይ ማግኘት ትችላላችሁ ማለት ነው። ዋናው ነገር analytics ላይ click ስታደርጉ የ28 ቀናቱን ምን ያህል view እንዳገኛችሁ ምን ያህል watch hour አለው ምን ያህል subscriber አለው የሚለው የሚያሳየን ክፍል analytics ላይ click እንዳደረገ ምናገኘው ክፍል ነው። በ48 ሰዓት ውስጥ ምን ያህል view ታግኝቷል ቻናላችሁ top content of your video ሚል ነዚህንም እንዲሁ ማየት እንችላለን ማለት ነው። ከዚህ ውስጥ 28 ቀን ወደ 7ኛ ቀን ወደ 90 ቀን ወደ 365 ቀን ሁሉንም lifetime-ውን ማድረግ እንችላለን። እንደዚሁ ያደርን የዩቲዩብ ቻናላችን overview ማየት እንችላለን። ለምሳሌ ዩቲዩብ ቻናሌ ከተጀመረ ምን ያህል watch hour ምን ያህል subscriber አለው live content ሚለውን እዚሁ ላይ ማግኘት እንችላለን ማለት ነው። content የሚለው ታብ ምንድነው የሚያሳየው? summary how your audience finds በቻናል ሌብል ኮንተንቱ የኦዲየንስ ፍላጎት ምንድነው የሚለው ባንድ ላይ ሰብሰብ አድርጎ የሚያሳይ ክፍል ነው ኮንተንት የምንለው ማለት ነው። ኮንተንት የሚለውን ክፍል ክሊክ ሲደረግ የቪዲዮ ቻናሉ view impression rate click rate እንዲሁም average view duration የዩቲዩብ ቻናላችሁን ባንድ ላይ ያሳያችኋል። audience ማለት already viewer ቪዲዮን watch ያረገው viewer audience ተብሎ ይጠራል ነው YouTube ላይ ሌላ የተለየ definition የለው። key matrix card returning new viewer ሊሆን ይችላል unique viewer ሊሆን ይችላል subscriber like audience በደም ቪዲዮን ያየ ሲድ ነሱ key card matrix ብለን መያዝ እንችላለን ማለት ነው። audience returning viewer እና new viewer አለ አዳዲስ viewersን በዚህ ካለር አለ ኒው ቪውየር መታችኛው ካለር አለ። ስለዚህ እንደነሱን ሪተርኒንግ እና እንትናቸው ማወቅ አዳዲስ ቪውየሮችና ሪተርኒንግ ቪውየሮችን ማወቅ ትችላላችሁ በዚሁ አናላቲክስ ማለት ነው። እንደነዛ የመረጃዎች ኦዲየንስ ላይ ማግኔት ትችላላችሁ እዚህ ጋር ሪሰርች አለ። አሁን ወደ አድቫንስድ ሞድ ልወሰዳችሁ ትራፊክ ሶርስ ጂኦግራፊ ሲቲ አቨሬጅ ኤጅ ሌሎችንም ዳታ እንደዚሁ ዝርዝር አርጎ ያስቀምጥላችኋል ማለት ነው። ከዚህ ክፍል ውስጥ የሚያሳያችሁ በላይን ቻርት ነው ወይስ በባር ቻርት ነው የሚለው ክሊክ ታረጉና ትራያንግሉን ባር ቻርት ከፈለጋችሁ በባር ቻርት በላይን ቻርት ከፈለጋችሁ በላይን ቻርት መምረጥ ትችላላችሁ ማለት ነው። ሌላው ቪው ነው። ቪው ደግሞ ሌጋል የሆነ ወይም ሌጂትሜት ቪውስ እዚህ ዩቲዩብ ቻናላችን ምን ያህል ሌጂትሜት ቪው ወይም ደግሞ ህጋዊ የሆነ ቪዎች አሉት የሚለው ባር ቻርት ሲሆን አሁን የተሻለ አናላይስ ለማድረግ ያገለግላል። ይሄኛው የተሻለ ቪው የተሻለ ይታል watch hour። ሌላው traffic source ነው። traffic source ከኤክስተርናል ሊንኮች ሊሆን ይችላል Facebook ላይ ወይ ሌላ Telegram አካውንታችሁ ላይ ሼር ለታረጉት ይችላልላችሁ YouTube ቪዲዮአችሁ ላይ በዛ ከፍተው የሚመጡ ከሆነ ኤክስተርናል ሊንክ እንለዋለን።
ሌላው ሳጀስትድ ቪዲዮ ነው። ሳጀስትድ ቪዲዮ ቪዲዮ መጨረሻ ላይ ወይም ሌላ ቪዲዮ በሚመጣበት አካባቢ ሊንክ ዲስክሪፕሽን ቦክስ ላይ እናስቀምጣለን። እሱ ላይ ያለው ያጀምራት ከሆነ ሳጀስትድ ቪዲዮ ትራፊክ ሶርስ እንለዋለን። የእናንተም ዩቲዩብ ቻናል ሊሆን ይችላል፣ ሌላ ሰውም ዩቲዩብ ቻናል ሊሆን ይችላል። ስለዚህ ሌላኛው ፕላይሊስታችሁ ትራፊክ ሶርስ ሊሆን ይችላል። ትራፊክ ሶርስ እንግዲህ የተለያዩ ትራፊክ ሶርሶች አሉ። እነሱን በደንብ የት ጋ ነው ትራፊክ ሶርስ ያሉት የሚሉትን እያንዳንዳቸው ማየት ትችላላችሁ። ትራፊክ ሰርች፣ ሳጀስትድ ቪዲዮ፣ ብሮዝ ፊቸር፣ አዘር ፊቸር፣ ኤክስተርናልስ፣ እንደነዚህ አይነት በግራፊካል መልኩ ወይም በላይን ቻርት በደንብ ማየት ትችላላችሁ። ማለት ያለው ጂኦግራፊ ለምሳሌ እዚህ ጋር ኢትዮጵያ አለ፣ ዩናይትድ ስቴትስ፣ ዩናይትድ ኪንግደም፣ ፍራንስ፣ ሮማኒያ፣ ሌሎቹም አሉ። እንደዚህ ጂኦግራፊ በብዛት የምትታዩበትን ሀገሮችን የሚያሳይ ክፍል ነው። በከተማ ደረጃ ከፈለጋችሁም አዲስ አበባ፣ አዳማ፣ ሐዋሳ፣ ለንደን፣ ጅማ፣ ጎንደር እንደነዚህ አይነት ከተሞች ላይ እይታ አግኝተዋል ማለት ነው። ስለዚህ በዚሁ መልኩ እያንዳንዱን ጂኦግራፊና ሲቲ እንዲሁም ኤጅኑ ማየት ትችላላችሁ። በብዛት 87% አሁን ከ25 እስከ 34 ዓመት ያላቸው ናቸው ተመልካቾቹ፣ እነዚህም አሉ። ስለዚህ ኤጅ በብዛት ይመለከታችሁ የትኛው ነው የሚለውን ማወቅ ይቻላል። እንዲሁ ጀንደርም ሜል ኤንድ ፊሜል ነው። 78%ቹ ወንድ ናቸው፣ 21% ሴቶቹ ይመለከቱታል የሚለው ሌሎቹም ዳታ እንደዚሁ ማየት እንችላለን። ለምሳሌ ያው የተጀመረበትን ቀን ዴቱ ላይ ገብታችሁ ከጁን 2 2023 እስከ ዛሬ ያለውን አናላይቲክ መስራት ትችላላችሁ። ሌላው ሰብስክሪፕሽን ስታትስ ነው፣ ምን ያህል እንዳላችሁ እዚሁ ላይ ማግኘት ትችላላችሁ ማለት ነው። ሌላው ኢንጌጅመንት ነው። ኢንጌጅመንት ማለት ማብራሪያው ምንድን ነው? ሃው ሎንግ ዮር ኦዲየንስ ኢዝ ዋቺንግ ዮር ቪዲዮ፣ ምን ያህል ጊዜ ነው ያንተን ቪዲዮ የሚያዩ ለሚለውን ኢንጌጅመንት ያሳያል ማለት ነው። ኪ ሜትሪክስ ካርድ ሂር ዋች ታይም እና አቬሬጅ ቪው ዱሬሽን፣ ዋች ታይም እና አቬሬጅ ቪው ዱሬሽን፣ ምን ያህል ጊዜ ኦዲየንስ ያንተን ቪዲዮ ይመለከታል የሚለውን ኢንጌጅመንት ላይ ማየት እንችላለን ማለት ነው። ሌላው ኢምፕሬሽን ነው። ኢምፕሬሽን ዘ ናምበር ኦፍ ታይምስ ኦፍ ዮር ተምፕኔል ሻውን ኦን ዩቲዩብ፣ ዩቲዩብ ላይ ተምፕኔላችሁ በምን ያህል ጊዜ ታይቷል። ተምፕኔላችሁን ሌሎችን ቪዲዮ ስክሮል ስታደርጉ ወደታች ተምፕኔላችሁን ታያላችሁ። ስለዛ ተምፕኔል ሳባችሁ ከሳባችሁ ቪዲዮን ትከፍቱታል። ሌላው ዩቲዩብ ላይ ከአንድ ሰብስክራይበር እና ከአራት ሺ ዎች አወር በላይ ከሆነ በኋላ አድሰንስ በተሞላው መሰረት ክፍያ ይጀምራል። ረቨኒው የምንለው ፔይመንት በዶላር ነው። ስለዚህ ያንን ወር በገባ ከሰባት እስከ 12ኛው ቀን ድረስ አስቡ፣ ካልኩሌት አድርጉ። ዩቲዩብ ከ$10 በላይ ከሆነ ይከፍላችኋል፣ ከ$10 በታች ከሆነ ለቀጣይ ወር ነው የሚያስጠብቃችሁ ማለት ነው። ስለዚህ በዚህ መልኩ ሌሎቹንም አናላይስ መስራትና ግምገማ ማድረግ ትችላላችሁ፣ የሚያስፈልጉትን እንትኖች ክሊክ እያደረጋችሁ ማለት ነው። ሌላው ኮምፓሪሽን አት ቻናል ሌቭል እና አት ቪዲዮ ሌቭል ኮምፓሪሽን መስራት እንችላለን ማለት ነው። እዚሁ ላይ ኮምፓሪሽን አለ ለእያንዳንዱ ቪዲዮ ወይም ለዩቲዩብ ቻናላችሁ ለቶታሉ በፔጁ አናላይስ መስራት ትችላላችሁ። ለምሳሌ ስለ ኢትዮጵያን ኤርላይን ኢንተርቪው ምን ያህል አናሊቲክስ ማየት እንችላለን፣ እንደዚሁ ክሊክ እያደረግን። ስለዚህ በዚህ መልኩ ላይ እያንዳንዱ አት ቻናል ሌብል አት ቪዲዮ ሌብል ኮምፓሪሽን መስራት እንችላለን። ኦኬ፣ ከዚህ በኋላ ቻናል ሌብሉ አይተናል። ምንድን ነው የሚቀረን? እያንዳንዱን አት ቪዲዮ ሌብል እያንዳንዱን ቪዲዮ አናላይስ መስራት ትችላላችሁ። ኮንተንት ውስጥ ትሄዱና የምትፈልጉትን ቪዲዮ ሴሌክት ታደረጉና ከዛ አናላቲክስ የምትለውን ትምህርት ሁለታላችሁ። ክሊክ ካደረጋችሁት በኋላ ለእያንዳንዱ ቪዲዮ ምን ያህል ቪው፣ ምን ያህል ዋች አወር፣ ምን ያህል ሰብስክራይበር እንዳለው እያንዳንዱ ቪዲዮ እንዲኖራት ማየት ትችላላችሁ ማለት ነው። ተመሳሳይ ነው፣ ልክ እንደ ቻናል ሌብሉ ግምገማ እንደማድረግ እያንዳንዱ ቪዲዮም እንዲሁ አናላቲክስ ወይም ደግሞ ግምገማ ማድረግ ትችላላችሁ ማለት ነው። ሌላው እንደዚህ አይነት እንትኖችን ካየን በኋላ ዳውንሎድ ማድረግ እንችላለን። በሁለት መልኩ ነው። አንደኛ በኮማ ሰፓሬትድ ቫሊዩ መልኩና በሌላ ሁለተኛ ደግሞ በስክሪንሾት መልኩ አለ። ስለዚህ በፈለጋችሁት መልኩ ክሊክ አድርጋችሁ ዳውንሎድ አድርጋችሁ ፋይላችሁን ማየት ትችላላችሁ ማለት ነው። እያንዳንዱ ዎቻውን፣ ኤጁን፣ ሌሎቹን ኢንፎርሜሽኖች ከዚሁ ዳውንሎድ ከሆን ዳታ ማግኘት እንችላለን ማለት ነው። ስለዚህ በዚህ መልኩ የዩቲዩብ ቻናል አናሊቲክስ ከሰራችሁ ወይም ደግሞ ዩቲዩብ ቻናላችሁን ከገመገማችሁ በኋላ ማስተካከያ ወይም ኮሬክሽኖችን መውሰድ ያስፈልጋል። የትኛው ቪዲዮ ነው በብዛት የታየው? ለምን በብዛት ታየ? የትኛው ቪዲዮ ነው በብዛት ያልታየው? ለምንስ አልታየ የሚለውን ካያችሁ በኋላ ኮሬክሽኖችን መውሰድ ያስፈልጋችኋል።
እዚህ ላይ ይሄን ሰስቼ ነበር ስለዚህ ብዙ አልታየም እዚህ ላይ ይሄን አድርጌ ነበር ስለዚህ ሰብስክራይበር ብዙ አላገኘም እንደዚህ ማስተካከያ ወስዳለሁ የሚለውን በደንብ እንድትማሩበት ነው ዩቲዩብ ቻናል ዋናኛ አላማ ስለዚህ ዩቲዩብ ቻናላችሁን በደንብ ከገመገማችሁ በኋላ የራሳችሁን የሆነ ማስተካከያ እርምጃ ትወስዳላችሁ ማለት ነው ስለዚህ ለዚህ አስተማሪውን የዩቲዩብ ቻናል ቤተሰብ ያልሆናችሁ ጠይቃችኋለሁ በድጋሚ ሰብስክራይብ አድርጉ ይሄን ቪዲዮ ላይክ አደረጋችሁ እስካሁን ላይክ አድርጉ ይሄን ቪዲዮ እንዴት እንዳገኛችሁት ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ ውድ የሀገር ልጆች በሌላ ተቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን መልካም ቀን